የጂኤምኤም ቴሌቪዥን ተመልካቾቻችን የከጂኤምኤም ቴሌቪዥን እናንተ የሚደርስ የጂኤምኤም መረጃችን ነው። በቅድሚያ ማርስተ ዜናዎች። ሰሜን አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የተመሰረተችበትን 35ኛ ዓመቷን በደመቀ ሁኔታ አክብራለች። የኢትዮጵያ ሙሉ ወንጌል ቤተክርስቲያን አማኞች የልማት ኮሚሽን ለአደርቃይ ወረዳ መልሶ ማቋቋም ከ6 ሚሊዮን ብር በላይ ድጋፍ የሚገመት የትምህርት ቁሳቁስ ድጋፍ አደረገ። ከውጪ ታይላንድ 63 ጥገኝነት የጠየቁ ቻይናውያን ክርስቲያኖችን ማሰሯን ክርስቲያን ቱዴይ ዘገበ። ከመረጃዎቹ ጋር ኢየሱስና ያሳብሮች ቁጥር አድርጋለሁ ያብራችሁ። ሰሜን አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የተመሰረተችበትን 35ኛ ዓመቷን ቅዳሜ መጋቢት 23 ቀን 2015 ዓ.ም በደመቀ ሁኔታ አክብራለች። ባልደረባችን ታምራት ሞቲ በስፍራው ተገኝቶ ነበር። መረጃውን እንደሚከተለው ይቀርባል። ላለፉት 35 ዓመታት ወንጌልን ለፍጥረት በማድረስ ላይ የምትገኘው በአዲስ አበባ የሰሜን አጥቢያ መሰረተ ክርስቶስ ቤተክርስቲያን ምስረታውን ያገኘችበትን 35ኛ ዓመት በልዩ ፕሮግራም ለሁለት ቀናት እያካሄደች ትገኛለች። በእነዚህም ቀናት የተለያዩ መርሃ ግብሮች የተከናወኑ ሲሆን በተለይም ወንጌል ቅብብል ከመሆኑ አንጻር ለትውልዱ የሚገባውን የወንጌልን እውነት ከማስተላለፍ አንጻር በርካታ ስራዎች እየሰራች እንደሆነም በእለቱ ተገልጧል። ቀን እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም የተሰባሰብነው ባለታሪኩን እግዚአብሔርን ለማድነቅና ለማመስገን ነው። በእነኚህ 35 ዓመታት እኛ ምስክሮች ነን፣ ዋናው ሰራተኛ ግን መንፈስ ቅዱስ ነው። ለዚህ ጌታ ክብር እንሰጣለን። እንኳን ለ35ኛው የሰሜን አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን የምስረታ በዓል አደረሰን። ለጌታ ክብር እንሰጣለን። በእነዚህም ቀናት የተለያዩ መርሃ ግብሮች የተከናወኑ ሲሆን በተለይም ወንጌል ቅብብል ከመሆኑ አንጻር ለትውልዱ የሚገባውን የወንጌልን እውነት ከማስተላለፍ አንጻር በርካታ ስራዎች እየሰራች እንደሆነም በእለቱ ተገልጧል። ከዚህም ባሻገር ከ35 ዓመታት በኋላ የሚከፈት ልዩ ደብዳቤ ለትውልድ እንደሚቀመጥም ያገኘነው መረጃም ያስረዳል። በእነዚህ የሁለት ቀናት መርሃ ግብሮችም የተለያዩ መንፈሳዊ ፕሮግራሞች የተከናወኑ ሲሆን ምስጋና ውዳሴ ይሁን ለስምህ ኢየሱስ፣ አንተነ ሞገሴ፣ አንተነ ለኔ የጸሎት መልሴ። ምስጋና ውዳሴ። አዲስ አበባ መሰረተ ክርስቶስ ቤተክርስቲያን እዚህ ቦታ ላይ ከተተከለችበት ጊዜ አንስቶ ብዙ የወንጌል ስራዎች ተሰርተዋል። በአጥቢያ ደረጃ የጉለሌ መሰረተ ክርስቶስ ቤተክርስቲያን፣ የፈረንሳይ አጥቢያ ቤተክርስቲያን በአጥቢያ ደረጃ ወጥተዋል። ሌሎች ስርጭት ጣቢያዎችም እንዲሁ ጫንጮና አካባቢውን ጨምሮ ብዙ የወንጌል ስራዎች ተሰርተዋል። በአካባቢያችን ላይም በወጣቶች ላይ፣ በልጆች ላይ፣ በብዙ ኤሪያ በወንጌል ስራ በደንብ ተሰርተዋል ብለን እንላለን። በእነኚህ አመታት ውስጥ በእኛ ድካም ውስጥ ስራውን የሰራ እግዚአብሔር ነው። መጽሐፍ ቅዱስ ምንድን ነው የሚለው? የሚገባችሁን ካደረጋችሁ በኋላ የማንጠቅም ባሪያዎች ነን በሉ ይላል። እና እነኚህ 35 ዓመታት በግሌ ሊሆን ይችላል፣ አብረውኝ ያሉ መጋቢያን፣ አብረውኝ ያሉ ወንጌላውያን፣ የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ እኛ መገልገያ መሳሪያዎች ነን እንጂ በእኛ ውስጥ አልፎ የሰራው መንፈስ ቅዱስ ነው። አገልግሎታችን ባሳለፍንበት ጊዜ ወይም ቤተ ክርስቲያን መልካም አባቶች አሉ፣ ትውልድ ላይ የሚሰሩ አባቶች አሉ፣ ሀምብል የሆኑ አባቶች አሉ። እነዚህን አባቶች ደግሞ የሚተካ ሀምብል የሆነ ትውልድ አለ። ይሄ ደግሞ ለነገ ተስፋ የሚሆን ለቤተ ክርስቲያን ለትውልዱም ለሀገርም ተስፋ የሚሆን ትውልድ አለ ማለት እንችላለን ማለት ነው። በዚህ ይሄ ደግሞ ምንድን ነው የወንጌልን እሳት ወይንም እግዚአብሔር በምድር ላይ ሊገልጠው ላለ ነገር ትልቅ አስተዋጽኦ ያደርጋል ማለት ነው። ለትውልዱ ማስተላልፈው እግዚአብሔር በረዳቸው መጠን በቅድስና እግዚአብሔርን በመፍራት በተለይም በአሁኑ ጊዜ ብዙ የሚሻማቸው ነገር አለ። ለጂኤምኤም ቴሌቪዥን ለተጠናከረው ዘገባ ታምራት ሞቲ ነኝ።
የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ለሁለት ቀናት ሲካሄድ የነበረው የምክክር ጉባኤ አጠናቋል። በነበረው የምክክር ጉባኤ ኮሚሽኑ የ2022 ስራዎችን በመገምገም በዋና ዋና ጉዳዮች ላይ ውይይት ያደረገ ሲሆን በማጠቃለያም የኮሚሽኑ ኮሚሽነር ዶክተር አበያ ዋቆያ በህይወትም ቢሆን ዋጋ የከፈለ የሚሰራውን የኮሚሽኑን ሰራተኛ በማመስገን በቀጣይ አመታት ከዚህ በላይ ውጤት ማስመዝገብ እንደሚችል እምነታቸውን ገልጸው በቀጣይ ላለው የስራ ዘመን መልካም ምኞታቸውን ማስተላለፋቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። ከኮሚሽኑ መረጃ ሳንወጣ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን የአሽከርካሪዎች ስልጠና በዋናው ጽፈት ቤት ቅርንጫፍ ጽፈት ቤቶች ለሚሰሩ አሽከርካሪዎች ሰጥተዋል። በስልጠናውም ከአደጋና ከሞት ነጻ የትራፊክ ደህንነት ለመፍጠር እንዲሁም የኮሚሽኑን ንብረት በመጠበቅ የሚሰጠውን አገልግሎት ለማሻሻል እንዲቻል አጽንኦት የተሰጠበት ሲሆን ከአደጋ ነጻ የትራፊክ ፍሰት እንዲኖር ለሌሎች ምሳሌ የሚሆኑ አሽከርካሪዎችን ለማብቃት ስልጠና ተሰጥቷል። መረጃው የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ነው። የኢትዮጵያ ሙሉ ወንጌል ቤተክርስቲያን አማኞች የልማትና ኮሚሽን ለደርቃይ ወረዳ መልሶ ማቋቋም ከ6 ሚሊዮን ብር በላይ የሚገመት የትምህርት ቁሳቁስ ድጋፍ አደረገ። ባልደረባችን ተመስገን መንግስቱ ዝርዝር አለው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ኮሚሽነር ምሩ ሙላቶ የልማት ኮሚሽኑ በጥሮት ምክንያት ለአካባቢው ማህበረሰብ ተፈናቅሎ በነበረበት ወቅትና ወደ ቀያው ከተመለሰ በኋላም የምግብ ድጋፍ ማድረጉን አስታውሰዋል። በዞኑ ማህበረሰብ በተለይም የደርቃይ ማህበረሰብ በጦርነቱ የደረሰውን ውድመት የሚያሳዝን ነው ያሉት ኮሚሽነሩ ከመንግስት ተቋማት ጀምሮ እስከ ግለሰቦች ከፍተኛ ጉዳት እንደደረሰባቸው ተመልክተናል ብለዋል። የቤተክርስቲያኑ የልማት ኮሚሽንም ይህንን በመገንዘብ ተደጋጋሚ ድጋፍ አድርጓል። በሶስተኛ ዙር ድጋፋቸውን በወረዳው ለወደሙ የትምህርት ተቋማት የሚሆን ከ6 ሚሊዮን ብር በላይ ወጪ የተደረገበት ከ860 በላይ ኮምባይን ዴስክ፣ ከ360 በላይ ጥቁር ሰሌዳና 3 ኮፒ ማሽኖችን ድጋፍ አድርገናል ብለዋል። የደርቃይ ወረዳ ተወካይ አስተዳዳሪ አቶ ደረጀ ጌትነት የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ያደረገው ድጋፍ ወረዳው የወደሙ ተቋማትን መልሶን በማቋቋም ትምህርት ለማስጀመር ከአቅም በላይ የሆነበትን የትምህርት ቁሳቁስ ችግር በከፊል የቀረፈ ነው ብለዋል። በተደረገው ድጋፍም የተወሰኑ ትምህርት ቤቶች ትምህርት ያስጀምረው የመጀመሪያ ወሰነ ትምህርት ማጠናቀቅ እንዲችሉ ሆኗል ነው ያሉት። የዞኑ ትምህርት መምሪያ ኃላፊ አቶ ኩቡር አሰፋ በዞኑ ከ300,000 በላይ ተማሪዎች እንደሚገኙ ተናግረዋል። በጦርነቱ በትምህርት ተቋማት ላይ በደረሰው ከፍተኛ ውድመት ትምህርት ቤቶችና የትምህርት ቁሳቁሶች በመውደማቸው ከ74,000 በላይ ተማሪዎች ከትምህርት ገበታ ውጪ እንደሆኑ አመላክተዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በጦርነት ለተጎዳው ማህበረሰብ ምግብ ከማቅረብ ባለፈ በትምህርት ተቋማት ላይ የደረሰውን ውድመት በመገንዘብ ላደረገው ጠንካራ ድጋፍ ምስጋና አቅርበዋል። የወደሙ ተቋማትን መልሶ በመገንባት ከትምህርት ገበታ ውጪ የሆኑ ተማሪዎች ወደሚወዱ ትምህርት እንዲመለሱ የሚመለከታቸው ሁሉ እንዲረባረቡ ጥሪ አቅርበዋል ሲል አሚኮ ዘግቧል። ተመልካቾቻችን አሁንም የጂኤምኤን መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። የጥላቻ ንግግር አገራችንን ወደ ማጥ እየከተታትና በስፋት እየተለመደ መምጣቱ እጅግ አደገኛ መሆኑ ተነገረ። ባልደረባችን ተስፋዬ ካሳሁን ያዘጋጀውን ዘገባ እስከዳር አረጋ እንደሚከተለው ታቀርበዋለች። አርብ መጋቢት 22 ቀን 2015 ዓ.ም ጀምሮ በተደረገው የጥላቻ ንግግር አውደ ጥናት ላይ ለመሳተፍ ከመላው ኢትዮጵያ የዋና መገናኛ ብዙሃን ኃላፊዎችና የመንግስት ኮሚኒኬሽን ኃላፊዎች በተሳተፉበት አውደ ጥናት ላይ ጥላቻ ንግግር አደገኛ ደረጃ ላይ የደረሰው በተለይ ባሳለፍነው 3-4 ዓመታት መሆኑ ተሳታፊዎች ተናግረዋል። ዴስቲኒ ኢትዮጵያና ሰላም ሚኒስቴር በጋራ ባዘጋጁት ለሁለት ቀናት በቆየው አውደ ጥናት የጥላቻ ንግግር ምን ያክል አደገኛ መሆኑ በጥናት አቅራቢዎችና በሚዲያ አመራሮች በስፋት ተዳስሷል። ከተለያየ እምነት የመጡና የሃይማኖት ሚዲያ አመራሮችን በዚህ አውደ ጥናት ላይ ተቀራርበው እርስ በርሳቸው ያጋጠሙ የጥላቻ ንግግሮች እና ያስከተሉት ነውጥ በተመለከተ ውይይት ያደረጉ ሲሆን የጂኤምኤም ቴሌቪዥንም በዚህ ጉባኤ ላይ ተሳታፊ ሆኗል። አውደ ጥናቱ ችግሮችን ለይቶ ማውጣት ብቻ ሳይሆን የመፍትሄ አቅጣጫዎችንም በመፈተሽ ወደፊት የተሻለ ሰላም የሚሰፍንበትና በጎ አስተዋጽኦ ማድረግ ስለሚገባን ነገር ያስቀመጠ ነበር። ሰዎች አንድን ሀሳብ በሀሳብ ሞግተው ማሸነፍ እንደማይችሉ ሲያውቁ ወይንም ሆን ብለው ከግጭት ለማትረፍ ከሚፈልጉ ወንጀለኞች ጭምር የጥላቻ ንግግር እየተወረወረ ደም አፋሳሽና ሰላም ነሺ እየሆነ እንዳያቃጥል ግንዛቤ ከማስጨበጥም ባለፈ ህጋዊ እርምጃዎች ስለሚወሰድባቸው አግባብን ምክክር ተደርጓል። በአውደ ጥናቱ ላይ ከጂኤምኤም ቴሌቪዥን በቀረበው ሀሳብ መሰረት ጥላቻ የፍቅር እጦት በመሆኑና እንደ መጽሐፍ ቅዱስ ዘመን አቆጣጠር በመጨረሻው ዘመን ላይ ስለምንገኝ እንዲህ ያለውን ችግር ልናሸንፈው አንድም ህዝባችን ያለሰለ ለሰት ትምህርት በመስጠትና በጸሎት በመበርታት ብቻ እንደሆነ እምነት እንዳለን ተንጸባርቋል። የጥላቻ ንግግርን በተመለከተ በሀገራችን ህግ ወጥቶ በስራ ላይ መዋሉና የወንጀል ተጠያቂነት እንደሚያስከትል የሚታወቅ ነው። ቢሆንም ወንጀሉን ከመባባስ ሊገታው እንዳልቻለ የሚታወቅ ነው።
كأوغاندا مسرق أي كفل بمتوشي ميكوتر أوغاندا أنو دي توبيت سدرو تيمس آتن كششت نوم بالو حسات مهونون ينغاتو موردا بالسلطة لبيبسي قلزو بدابوب أموزون ينغاتو موردا مكتلا ستراري هونوت لوكينغا مورلي أوغاندا أنو بوردا چوند ميكنو عرقاكتو أمت أتاكتو كوابين لما يتن ناي بيتا كريستيان ملك لما درس نوسيلو لبيبسي تناغروال يهننم كفيدرال دهننت مسرابيت لوتو أكالات ماسردو تاچون مكتلا ستراري وقلزوال يهون انجي ايتوبيا يوجه قد دايمين السرق علاق اباي امباسات در ملس عالم هاموس مقابي تهاند كان رتشاس رامست عامة امرت بزدوت مقلجا وغان داويانو يمزقات كان باكاوا بيحچني نورال موت مفناك علي نورال بلاو مسقا تيقبو مهونات شون تناقروال حايمانو تاوي تاقواجو تشي ميقين نوبتو لدا مكتل استداداري زي قوتشو باقوتر هزقانات الناسي توچنج امرو هلت نوتو سوا سوا تندمي درسونا فبيتا كريستياني انجدا مقابيانا بقل لساقوش منوري عرفو اندمي كنو قلز اوال وغان داويانو ايتوبيا تسددو تيمز آتن كان ششتنو مبالون قل يتساساتا مرجع كوراداتشو كازيك أدن بازاقاجوت فيستيبال لايكا كينيا توركانا كدبوب سوداننا كوغاندا أندوك أنقو أمينا قروسا وستسات فوندن برياستا وسط مكتلا استداداريو النرسو يمدود بتاريكم يانغاتو مهبرساب كوغاندا نو يمدعو بلو سلميامنا كبابن لمايتنو بلوال عطو لوكينيا غافل ستانيو چوتا أساس ورغوست ودى توبيا مكمغتاتشو انقلزو ان ملس هلن كمالتو جي مچين دن ملسو اندال قلزو اللاتشو تناقروال النرسو سيمدو زنابال نبرم زنابس كميزم درس قويتن لنان تزر ستن نوي من نهيدو اغزابيري نقران ملكت يهنو كازي ابوالا نملس هلن نو يالو تبلوال بيتوبيا بدر كتاكودو اكاوا بيوش اندو بوهونو دو اوموزون بدر قصابيا بركاتان ساتي موتو سيون بس اووچم لاي قداد درسوال اهون لاي قنب اكاوا بيو كفتن يازن ابي يزن نبا بيهونو اوغان دايانو اهون بسفرو اندم يتغنو مكتل استداداريوش امرو تناقروال سيل بي بي سي سقبوال በመጨረሻ አንድ ከውጭ ወዳገኘነው መንፈሳዊ መረጃ ስንመለከት ታይላንድ 63 ጥገኝነት የጠየቁ ቻይናውያን ክርስቲያኖችን ማሰሯን ክርስቲያን ቱዴይ ዘገበ። ሐሙስ ዕለት መጋቢት 21 ቀን 2015 ዓ.ም ምረት በቁጥጥር ስር የዋሉት ክርስቲያኖች ቻይና ውስጥ ባለው የሃይማኖት ገደብ ምክንያት በ2019 ቻይናን ለቀው የወጡ እንደሆነም ታውቋል። አንድ የቻይናን ቤተክርስቲያን አባል የሆነ ክርስቲያን ቪዛውን ለማግኘት ከመጠን በላይ እንደተጠበቀና ተጨማሪ ቅጣት እንደተላለፈበት ዘገባው ያመለከተ ሲሆን አርብ ዕለት በባንኮክ ፖሊስ ተቋም ውስጥ ሌሊቱን ማሳለፉን ተገልጿል። የሰባዊ መብት ተሟጋቾች ቡድን ሐሙስ የታሰሩት 28 አዋቂዎችና 35 ልጆች ወደ ቻይና መግባት ቢያስቡ መግባት እንደማይችሉ ስጋቱን ገልጸዋል። መረጃ የክርስቲያን ቱዴይ ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ሰሜን አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የተመሰረተችበትን 35ኛ ዓመቷን በደመቀ ሁኔታ አክብራለች። የኢትዮጵያ ሙሉ ወንጌል ቤተክርስቲያን አማኞች የልማት ኮሚሽን ለአደርቃይ ወረዳ መልሶ ማቋቋም ከ6 ሚሊዮን ብር በላይ ድጋፍ የሚገመት የትምህርት ቁሳቁስ ድጋፍ አደረገ። ከውጪ ታይላንድ 63 ጥገኝነት የጠየቁ ቻይናውያን ክርስቲያኖችን ማሰሯን ክርስቲያን ቱዴይ ዘገበ። ውድ ጄኤምኤም ቴሌቪዥን ተመልካቾቻችን ለለተ ያዝናቸው መረጃዎቻችን ምንስ ነበር? ከመረጃዎቹ ጋር ንሱስና ያሳብራችሁ ቆታ አደረኩት። መረጃዎቹን ያዘጋጁላችሁ ደግሞ ተስፋይ ካሳሁንና ተመስገን መንግስቱ ነበሩ። ማንኛውም ቢዘገብላችሁ የምትፈልጉትን ክርስቲያናዊ ክንውን በስክሪን ላይ ባስቀመጥነው ቁጥር አጭር ጽሑፍ መልእክት ታደርሱን ትችላላችሁ። ከቀሪ ጄኤምኤም ቴሌቪዥን ፕሮግራሞች ጋር